ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘላችሁ ቀርበናል። በመረጃዎቻችን ስለ ዋሊያዎቹ የግብጽ ሚዲያዎችና አክቲቪስቶች ምን እንዳሉ አስገራሚ መረጃዎችን አስቀድመን ወደ እናንተ እናደርሳለን። በሁለተኛው መረጃችን ጋዜጠኛ አበበ ገላው የመሳይ መኮንን ጉድ በሚል ርዕስ አንድ ሚስጥር አውጥቷል። ጋዜጠኛ አበበ ገላው ያወጣው የመሳይ ጉድ ምንድነው? በዝርዝር ወደ እናንተ እናደርሳለን። ህዋት በርከት ያሉ የራሱን ሰዎች አስሯል። ለህዋት ደጋፊዎች አስደንጋጭ ሆኗል። እነማንን ያሰረው? ያሰረበት ምክንያትስ ምንድነው? ዝርዝር መረጃውን እንመለስበታለን። ዶክተር አብይ ሶማሊያ በገቡበት ደስ የማይል ወሬ ሰምተዋል። ጠቅላዩን ያሳዘነው ወሬ ምንድነው የሚለውን ጥብቅ ጉዳይ በዝርዝር ወደ እናንተ እናደርሳለን። ኢትዮጵያ ብራዚል መሆኗን አላውቅም ነበር ሲሉ ግብጻውያን በዋሊያዎቹ ብቃት ግራ መጋባታቸውን እየተናገሩ ነው። ኢትዮጵያ ግብጽን ማሸነፏ ለኢትዮጵያውያን ብዙ ትርጉም አለው። የጋራ ድል አተን አንድ የሚያደርገን ተስፋ የሚሰጠን ነገር አተን ስንባዝን ያገኘነው ወርቃማ ድል ነው። የምስራች ናፍቆን ነበር። በጋራ የሚያዘልለን የሀገር ድል ጠምቶን ነበር። ይህንን ነው ዋሊያዎቹ የሰጡን። ያውም ግብጽ ላይ መሆኑ ደግሞ ድርብ ድል ያደርገዋል። ለጥቂቱም ቢሆን ስለ አገራችን እፎይታ ሰጥተውናል። በዋሊያዎቹ ብቃት ግራ የተጋቡት የግብጽ ሰዎችና ሚዲያዎች አስገራሚ ጽሑፎችን እያወጡ ነው። የቀድሞ የግብጽ ብሔራዊ ቡድን ግብ ጠባቂ በትዊተር ገጹ እኔ የሚሰማኝ የተጫወት ነው ከብራዚል ቡድን ጋር እንጂ ከኢትዮጵያ ጋር አይደለም ሲል ሁኔታው ግራ እንዳጋባው ጽፏል። ግብጽ ከኢትዮጵያ ጋር ስትጫወት እንዲህ አልነበረም። ከግብጽ ጋር ተጫውተን ግማሽ ደርዘን ጎል እንዳይገባብን እንጂ ስለምናስቆጥረው ጎልም አስበን አናውቅም። ለዚህም ነው በአንድ ወቅት አቶ መለስ ዜናዊ በአባይ ግድብ ውዝግብ ምክንያት ኢትዮጵያና ግብጽ ወደ ጦርነት ቢያመሩም ኢትዮጵያ የምታሸንፍ ይመስሎታል ተብለው ሲጠየቁም እኛ እኮ ወደ ጦርነቱ የምንልከው ወታደሮችን እንጂ የብሔራዊ ቡድን ኳስ ተጫዋቾችን አይደለም ያሉትም። አሁን ግን ዋሊያዎቹ ከማራኪና ከአሳማኝ ጨዋታ ጋር ይህንን ቀልብሰዋል። ድሉን አፍሪካ ሶከር ዞን እንዴ ሲል ዘግቦታል። የኢትዮጵያ ቡድን ዝቅተኛ ግምት ነበር የተሰጠውም፣ ግን እንደ ብራዚል ተጫውቶ ግብጽን አሸነፈ ብሏል። የግብጹ ኢጂፕት ቱዴይ ሚዲያ የዛሬው ሽንፈት እንደ ሬት መራራ ነው ብሎታል። አራም ኦንላይን ደግሞ ፊት ለፊቱ ሽንፈቱ ለግብጽ እጅግ አስደንጋጭ ነው ሲል ዘግቦታል። ናይጄሪያዊው የማህበራዊ አንቂ ብዙ ተከታዮች ባሉት የትዊተር ገጹ ኢትዮጵያ ከግድቡ አስቀድማ የግብጽን መረብ በጎል ሞላቸው ሲል ተሳልቆባቸዋል። ከካይሮ እስከ ራባት፣ ከማራካሽ እስከ ዶሃ የአረብ ተወላጆች የሆኑ እግር ኳስ ተጫዋቾች በሙሉ ዋሊያዎቹን እያደነቁ ይገኛሉ። በተለይ ደግሞ አቡበከር ናስርን ኔይማር የኢትዮጵያን ማሊያ ለብሶ ሲጫወት አየ ነው ብለዋል። አንድ ግብጻዊ ይሄ ልጅ በእኛ አራት ተከላካዮች መሃል ሰንጥቆ ሲያልፍ ስጋ ውስጥ የሚገባ ቢላዋ ይመስላል ብለውታል። ሌላው ደግሞ ኦን አቡበከር ናስር ከፈራን ቶሬስ አይበልጥምን ሲል ጠይቋል። ሌላኛው ይሄ የላቀ ብቃት ያለው ልጅ ያደገው የጥበበኞች መፍለቂያ በሆነው በፈረንሳዩ ሞናኮ ክለብ ካልሆነ ለዘላለም መገረም ይቀጥላል ሲል መደነቁን ጽፏል። አቡበከር ሲጫወት ካየህ ፕሌይስቴሽን እንዳይመስልህ፣ እመነኝ እውነተኛ ጨዋታ ነው። የዚህ ልጅ አጫወት ታምራዊ አስማት ነው እንጂ ችሎታ ብቻ አይደለም። ይሄ ቀጭን ልጅ ለአራቱ ተከላካዮቻችን መንፈስ ሆኖባቸው አመሸናም የመሳሰሉት አስተያየቶች በአረቡ ዓለም ሲጎርፉ አምሽተዋል። እንዲህ ከቁስላችን እፎይታ የሚሰጥ ሀገራዊ ድል አይንሳን። ከኳስ ወጣ ወዳሉት መረጃዎቻችን ስንወስዳችሁም ጋዜጠኛ አበበ ገላው የመሳይ መኮንን ጉድ በሚል በማህበራዊ ትስስር ገጹ መረጃ አውጥቷል። ጋዜጠኛ አበበ ገላው አንድ ወዳጄ የመሳይ መኮንንን ጉድ ሰማህ ወይ አለኝ። የምን ጉድ በማለት መልሼ ጠየቅኩትም። መሳይ የኤርትራ መንግስት ቅጥረኛ እንደነበርና ሻቢያ ቀለብ እየሰፈረለት ይንቀሳቀስ እንደነበር መጋለጡን ነገረኝ ብሏል። ጋዜጠኛ አበበ አክሎም የኤርትራ መንግስት ገንዘብ እንኳን ለመሳይ ኢሳትንም ስም ተረፈው እንጂ ከግንቦት ሰባት አመራሮች እጅ አልፎ ኢሳት ካዝና ውስጥ ገብቶ አያውቅም ሲል ወጣ የተባለውን የመሳይን ጉድ ውድቅ አድርጎታል። ሆኖም ይህንን አስደማሚ የጠጅ ቤት ወሬ የሚመስል ነገር ከሰማው በኋላም ማን እንደነገረው ጠየቅኩት የሚለው ጋዜጠኛ አበበ ገላው ሚዲያ ላይ ወጥቶ በእርግጠኝነት እከሌ ተናግሯል አለኝ። አልገረመኝም። የውሸት ዛር ባፋቸው አረፋ እያስደፈቀ የሚያስለፈልፋቸው ግለሰቦች ብዙ ቢሉ አይገርምም። ጊዜው ውሸትን ሸቅጦ ለመኖር ይመቻል። እኔ የማውቀው የመሳይ ጉድ በጣም አገር ወዳድ መሆኑን እንጂ ጥቅም አባራሪና ሕሊናውን ለገበያ የማያቀርብ መሆኑን ነው። መሳይ የሚቃጠለው ለኢትዮጵያ ነው። ችላ ማለት የሚገባው ያለምንም ይሉኝታ ዘወትር ውሸት እየቸረቸሩ የዋዎችን የሚያሳስቱ ሐሰተኛ መሲዎችን ነው ሲልም ስለ መሳይ የተሰማው መረጃ ፍጹም ውሸት መሆኑን ጽፏል። ከሰሞኑ መሳይ መኮንን በመንግሥት ላይ በሚያቀርባቸው ያልተለመዱ ወቀሳዎች መነጋገሪያ ሆኖ ሰንብተዋል።
የህዋትን ስር ወደሚመለከተው መረጃችን ስንወስዳችሁ ህዋት አምስት የራሱን ሰዎች ማሰሩ ተነግሯል። አምስቱ ሰዎች የትግራይ ቴሌቪዥን ጋዜጠኞች ናቸው። ጋዜጠኞቹ ከጠላት ጋር ተባብረዋል በሚል ትግራይ ክልል ውስጥ መታሰራቸውን ቤተሰቦቻቸው አስታውቀዋል። ጠላት በሚል የተጠቀሰው ብልጽግና ፓርቲ መሆኑንም ጠበቃቸውና ቤተሰቦቻቸው ገልጸዋል። ለመተባበራቸው እንደ ማሳያ የቀረበው ደግሞ የትግራይን ህዝብ ችግር መግለጻቸው ነው። የመቀሌ ከተማ ጽህፈት ቤት በሰጠው ቃል የታሰሩት በጋዜጠኝነት ሙያቸው ምክንያት ሳይሆን ከሙያው ውጪ በወንጀል ተጠርጥረው ነው ብለዋል። ህወሓት ሁሉንም ጉዳፍኖ በመያዝ የትግራይን ህዝብ ህልውና እየፈተነ እንደሆነ ይታወቃል። ከቅርብ ጊዜ ወዲህ ግን የትግራይ ጋዜጠኞች በቃ እያሉ ይገኛሉ። ማህበራዊ ትስስር ገጻቸው ጭምር የትግራይ ህዝብ መከራ ሊያበቃ ይገባል፣ የህወሓት አመራሮች የራሳቸውን ምቾት እያደላደሉ ህዝቡ ግን በረሃብና በጨለማ እያለቀ ነው የሚሉ ተደጋጋሚ መረጃዎችን እያወጡ ነበርም። ህወሓት ከዚህ ቀደም በርከት ያሉ ጋዜጠኞችን አፍኖ ወዴት እንዳደረሳቸው እስካሁን ድረስ አይታወቅም። የጋዜጠኞች እስር በአዲስ አበባም ሆነ በመቀሌ አሳሳቢ ደረጃ ላይ መድረሱን ዓለም አቀፍ የሚዲያ ተቋማት እየዘገቡ ነው። ዶክተር አብይን ወደሚመለከተው መረጃችን ስናልፍ ዶክተር አብይ ሶማሊያ ለባለ ሲመት በሄዱበት ደስ የማይል ነገር ሰምተዋል። ለአዲሱ የሶማሊያ መሪ ባለ ሲመት ለመታደም ሞቃዲሾ የገቡት ዶክተር አብይ አህመድ ከዚያው ሳይወጡ ደስ የማይል መረጃ ሰምተዋል። መረጃው ኢትዮጵያ በሶማሊያ የነበራትን የወደብ ድርሻ ተነጥቃለችም። ኢትዮጵያ የሶማሊላንድ መንግስት በርበራ ወደብ ላይ የባለቤትነት መብትን አስመልክቶ ያስቀመጠውን ቅድመ ሁኔታ ማሟላት ባለመቻሏ በርበራ ወደብ ላይ ያላትን የ19 በመቶ ድርሻዋን መነጠቋ ተሰምቷል። የሶማሊላንድ ገንዘብ ሚኒስትር እንደገለጸው የኢትዮጵያ መንግስት ማሟላት የነበረበትን የባለቤትነት መስፈርቶች በጊዜው ባለማሟላቱ ባለቤትነቱን ተነጥቋል። ሚኒስትሩ እንዳመለከተው ከቅድመ ሁኔታዎች አንዱ ለወደቡ ግንባታ የገንዘብ መዋጮ ሲሆን ኢትዮጵያ ይህንን ማድረግ ሳትችል ቀርታለች ሲል ካፒታል ኒውስ ፔፐር ዘግቧል። አደገኛውን የጦር መሳሪያ ወደሚመለከተው መረጃችን ስንወስዳችሁ ሩሲያ እጅግ አደገኛ የጦር መሳሪያ ወደ ውጊያው ልታስገባ ነው። የሩሲያ S-70 አክሆንቲክ ሃንተር አጥቂ ልዩ የሰው አልባ አውሮፕላን የፍተሻ ሙከራውን በስኬት በማጠናቀቅ ወደ ውጊያ ለማስገባት መዘጋጀቱን አምራቹ ሱኮይ አስታወቀ። የኢንዱስትሪው ቃል አቀባይ ለሩሲያው የዜና ወኪል ሪያኖቮስቲ እንደገለጹት በሙከራው ወቅት የአምስተኛው ትውልድ Su-57 ተዋጊ የተጠቀመባቸው የተለያዩ ሚሳኤሎችን ተጠቅሟል ብለዋል። አክለውም በአንድ ቀን ውስጥ አነስተኛ መጠን ያላቸውና በርካታ ለእይታ አስቸጋሪ የሆኑ የተሸፈኑ ኢላማዎችን በመምታት የተሳካለት የፍተሻ ሙከራውን ማጠናቀቁን አሳውቀዋል። የS-70 የጦር በራሪ ምርምር በታህሳስ 2020 የተጀመረ ሲሆን ከዚያን ጊዜ አንስቶ ይህ አውሮፕላን ከአየር ወደ አየር የሚዘወተሩ ሚሳኤሎችንና ቦምቦችን የመጠቀም ችሎታ እንዳለው ማሳየቱም ተነግሯል። S-70 ከዛሬ በኋላ ከSu-57 ጋር ተባብሮ የፊተኞቹን የራዳር መስኮቶች ለማስፋፋትና የመምታት ችሎታዎችን ይበልጥ እንደሚያዳብር ይጠበቃል። ስለዚህም ይህ የመጨረሻ ፈተና ከምንም በላይ በጣም አስፈላጊ ነበር ብለዋል የሱኮይ የአቪዬሽን ኢንዱስትሪ ቃል አቀባይ። S-70 ኦክሆንቲክ ሰው አልባ አውሮፕላን በAL-31 ቱርቦጄት ሞተር የሚንቀሳቀስ ሲሆን በሰዓት 1000 ኪሎ ሜትር በሆነ ፍጥነት የሚበር ሲሆን 6000 ኪሎ ሜትሮችን የማካለል ብቃት አለው። እንደ የሩሲያ መከላከያ ሚኒስትር ገለጻም የኤሌክትሮ ኦፕቲካል ኢላማ የሬዲዮና ሌሎች የስለላ መሳሪያዎች የተገጠመለት ሲሆን በውስጡ በተገጠሙለት ሁለት የትጥቅ ሰርጦች እስከ 2.8 ቶን የጦር መሳሪያዎችን በመሸከም መብረር ይችላል። አዳኙ የተሰኘው የS-70 ኦኮንቲክ ግዙፍ የሰው አልባ በራሪ ምርትና አቅርቦት በ2023 ከመጀመሪያው ወር አንስቶም በብዛት መቅረብ ይጀምራል ተብሏል። አበቃን። ሰናይ ጊዜን ተመኘን።